ሀይ ህሉና መለሰ ነኝ። ዛሬ ስለ ኦቨርሎዲንግ ነው ማስረዳችሁ። አብራችሁን ቆዩ። ዛሬ እንግዲህ ማሳያችሁ ስለ ኦቨርሎዲንግ ነው። ኦቨርሎዲንግን ለመስራት በመጀመሪያ አዲስ ክላስ እንፈጥራለን። የምንፈጥረው ክላስ ሬክታንግል የሚባል ክላስ ነው። ክላሱም ለመፍጠር እዚህ ጋር ፋይል ጋር እንሄዳለን። ከዛ ኒው ጃቫ ክላስ እንላለን እንደ ሁልጊዜው። ከዛ በኋላ እዚህ ጋር ሬክታንግል ብዬ ጽፋለኝ። ኢንክሉድ ሜን ሜትድ አትሉትም፣ ምክንያቱም የምንሰራው ክላስ ነው። ኦኬ እናካለን ማለት ነው። ከዛ በኋላ እዚህ ጋር ካልኩሌት ኤሪያ የተባሉ ሜትዶችን እንሰራለን ማለት ነው። አሁን ምጽፎውን ጻፉ አብሯችሁ። ይሄኛውን ጽፋላችሁ፣ እነዚህን ሶስት ሜትዶች ጽፋላችሁ። ሶስቱ ሜትዶች አንድ አይነት ስም ነው ያላቸው፣ ካልኩሌት ኤሪያ፣ ካልኩሌት ኤሪያ፣ ካልኩሌት ኤሪያ ነው። ሶስቱ ሜትዶች አንድ አይነት ስም ነው ያላቸው። አሁን የምናደርገው ሜን ሜትድ እንፈጥራለን። ሜን ሜትዱን ይሄኛውን ቴስት የሚያደርግልን ሜትድ እንፈጥራለን። እሱንም ለመፍጠር የምሰጠው ስም ሬክታንግል ቴስተር ነው። እናንተ የምፈልጉትን መስጠት ትችላላችሁ። ከዛ በኋላ እዚህ ጋር ኢንክሉድ ሜን ሜትድ የሚለውን ትነካላችሁ። ሜን ሜትድ ላይ ነው አሁን ፕሪንት አውት እንዲያደርግልን የምፈልግበት፣ ሜን ሜትዱን እየሰራን ስለሆነ ነው ኢንክሉድ ሜን ሜትድ ምን ይችላል። ከዛ በኋላ ኦኬ ትነካላችሁ። ኦኬ ከነካችሁ በኋላ አዲስ ኦብጀክት ትፈጥራላችሁ። እኔ የምፈጥረው ኦብጀክት ስሙ ቦክስ የሚባል ነው። ስለዚህ አሁን ማድረገው የእንትኔን ስም የክላሴን ስም ሰጠዋለኝ። ከዛ በኋላ የኦብጀክቱን ስም ፈጥራለኝ ማለት ነው። የእኔ ኦብጀክት ስም ቦክስ ነው። ስለዚህ ቦክስ ለዋለኝ። ከዛ ኢኳል አረግና ኒው ብዬ ሬክታንግል ላለኝ ማለት ነው። ከዛ በኋላ ዘገዋለኝ። አዲስ ኦብጀክት ፈጠርኩኝ ማለት ነው። ስለዚህ አሁን ከታች ወርድና ቦክስ ብዬ ዳት አረግና ከዛ በኋላ እዚህ ጋር የፈጠርኩት መጀመሪያ ላይ ክላስ ላይ ያለውን ስም ካልኩሌት ኤሪያን እንዲጠራ አረጋለኝ ማለት ነው። ከዛ በኋላ ፓስ አረግለታለኝ የምፈልገውን ቁጥር። እኔ አሁን ፓስ ማድረግ የምፈልገው 4 ነው። ከዛ በኋላ ብራኬቱን ዘግታችሁ ሴሚኮሎን ታረጋላችሁ። ሴቭ ማድረግ አለብን ራድ ለማድረግ። ስለዚህ ሴቭ እንነካለን። ሴቭ ስታረጉ ደግሞ ሴቭ ማድረግ ያለባችሁ ተመሳሳይ የሆኑ ቦታዎች ውስጥ ነው ሴቭ ማድረግ ያለባችሁ። ሁለት ሜን ሜትዶች፣ ሰብ ክላሶች እና ክላሶች ስትፈጥሩ ያ ክላስ ከዛኛው ጋር የሚጠራው ከሆነ ወይም ለምሳሌ ፓሲንግ አርጊመንት ካስገባችሁለት ያ ክላስ ቀጥታ መሄድ ያለበት አንድ አይነት ፎልደር ውስጥ ነው። እንደዚህ ማለት ነው። ሁሉም ጃቫ ክላሶች አንድ አይነት ቦታ ውስጥ እንደሆነ፣ አንዱን ዴስክቶፕ ላይ አንዱን ማይ ዶክመንት ውስጥ ከከተታችሁት አይሰራላችሁም ማለት ነው። ስለዚህ አዲስ ፎልደር ፈጥራለኝ፣ ኢንዴክስ ለዋለኝ ለጊዜው ነው። እናንተ የምፈለጉትን መሰየም ትችላላችሁ። ፕሮጀክት ሰሩ መሰየም አለባችሁ፣ አሪፍ ስም መስጠት አለባችሁ። ሴቭ ታደረጉታላችሁ። ክላሳችንም እንደዛው ሴቭ እናደርጋለን። እሱንም እዛው ኢንዴክስ ውስጥ ነው። ከዛ በኋላ ክላሳችንን ኮምፓይል እናደርጋለን። ኢረር ካለና እንደሌለው ለማየት ኮምፓይሌሽኑን ጨርሷል፣ ኢረር የለው። ይሄኛውንም እናያለን፣ ኢረር የለውም። ስለዚህ አሁን ራን እናደርጋለን። ራን ስናደርገው ኤሪያውን 16 ያደርጋል። ይሄኛው ቀጥታ የጠራልን ልክ አራት ስናስገባ ቀጥታ የጠራልን ኢንት ያለውን ነው ማለት ነው። ይሄኛውን አይደለም፣ ደብሉን አይደለም ይጠራልን። ምክንያቱም የሰጠነው ስም ኢንትጀር የሆነ ቫሪያብል ነው የሰጠነው። ይኸው እዚህ ጋር እንደምናየው ከሆነ አራት ኢንትጀር ነው። ኢንትጀሩ ጋር ቀጥታ ሄደና ከዛ በኋላ አራት በአራት ራሱን ያባዘውና ኤሪያ ኢኳል ብሎ 16 ይሰጠናል ማለት ነው። ሌላም ደግሞ ከፈለግን እዚህ ጋር አሁን 4.2 ባረግ ከዛ በኋላ ኮምፓይል አድርጌ ራም ባረገው 17.64 ይሰጠኛል ማለት ነው። ይሄኛው ደግሞ ያደረገው ቀጥታ ሄደው እዚህ ጋር ደብሉ ጋር ነው ሄደው። ምክንያቱም ደብሉ የሆነበት ምክንያት ዴሲማል ሊከተትኩለት 4.2 ዴሲማል ስለሆነ ማለት ነው። እዚኛው የመጀመሪያው ላይ አይደለም ሄደው። ሁሉም ተመሳሳይ ሜትድ ኔም ቢኖራቸውም እዚህ ጋር እንደምታዩ ተመሳሳይ ሜትድ ኔም ቢኖራቸውም ግን ሄደው ሜትዱ የሚሰጠው ተመሳሳይ ነው። የሄደው ግን ዴሲማል የሆነበት ደብሉ ጋራ ነው ሄደው ማለት ነው። እነዚህ ደግሞ እያንዳንዱ የምንፈጥርላቸው ኢንት ሌንግዝ፣ ኢንት ደብል ሌንግዝ የሚለው እዚህ ውስጥ ነው የሚቀሩት፣ ለዚህኛው ብቻ ነው የሚያገለግሉ። ከዛ በኋላ መጥራት አንችልም፣ መጠቀም አንችልም። ሌላ ስም ቢሆን ይሄኛው ለምሳሌ ሀይት ቢሆን ይሄኛውን እዚህ ጋራ ሀይት ብዬ ብጠራ አይወስድም ማለት ነው። ይህ የሚባለው እዚህ ውስጥ የምንጠቀምበት ከሆነ ስኩፕ ብላክ ይባላል። እያንዳንዱ ብላክ አለው። ይሄኛው እዚህ ውስጥ ብላክ ነው፣ ይሄኛውም ብላክ ነው። ዙስ ውስጥ ብቻ ነው የሚሰራው፣ ሌላኛው ውስጥ አይሰራም። ይሄኛውን እዚህ ጋር መጥራት አልችልም፣ ዊድዙን እዚህ ጋር መጥራት አልችልም፣ ሌንግዙን ደግሞ የዚህኛውን እዚህ ጋር መጥራት አልችልም ማለት ነው። ግን እንዳጋጣሚ ሆኖ እዚህ ጋራ ሌንግዝ ሚላለን። ስለዚህ አሁን እንዳለ እያደረገልን ያለው የሚጠራልን ትክክለኛ የሆነውን ዳታ ታይፕ ነው፣ ዴሲማሉን ነው። እንደገናም ደግሞ ዊድዝ እና ሄቱንም ከፈለግን 4.2 ባረግ ከዛ በኋላ ኮምፓይል አድርጌ ራንስ አደረገው 8 ያደረግልኛል ማለት ነው። እሱም ይሄኛውም የጠራው ቀጥታ ሄዶ ሬክታንግል ሄደና ከዛ በኋላ ሌንግዝና ዊድዝ ያለበት ሄደ እሱ ጋር ሄደ። ሌሎኞቹ ሁለት ፓሲንግ አርጊመንት የላቸው። ስለዚህ ሁለት ፓሲንግ አርጊመንት ያላቸው ጋር ሄደ። ከዛ እነሱን አየ፣ ውስጡን ያለውን ውስጥ ያለውን ሜትዶች ውስጥ ያለውን አየ። ከዛ በኋላ ሌንግዝ ታይምስ ዊድዝ አደረገልን አባዛልና ኤሪያ ኢኳል ብሎ 8 ሰጠን ማለት ነው።
ይህ እንደዚህ ተመሳሳይ ስም ኖሯቸው የተለያየ ፓሲንግ አርጊመንት ያላቸውን ኦቨርሎዲንግ ይባላል። ኦቨርሎዲንግ አረግን ይባላል። ኦቨርሎዲንግም ጥቅሙ ይሄ ነው። በቃ ሰውየውን የፈለገውን ቁጥር ቢያስገባ እናንተ ኢንት ብቻ ፓሲንግ አርጊመንት ካላችሁ አንድ ክላስ ብቻ ኖረን እንበለ ጊዜ ኖሮን ሌላ ደብል ቢያስገባባችሁ አያወጣለትም። ስለዚህ ኦቨርሎዲንግ ትሰራላችሁ ማለት ነው። ኦቨርሎድ ታረጉና የተለያዩ ዳታ ታይፖችን ጽፋላችሁ የኛውንም ደብል ደብል አርጋችሁ ከታች መስጠት ትችላላችሁ ኢንኬዝ ዴሲማል ቁጥሮች ካስገቡ። ስለዚህ እንደዛ ያረጋችሁ ትፈጥራላችሁ። ከዛ በኋላ የእናንተ የምትሰሩትን ሶፍትዌር አፕ ወይም የተለያዩ የባንኪንግ ሲስተም ይሁን ቀለል ያደረግላችኋል ማለት ነው። ለተጠቃሚው ለዩዘሩ ቀለል ያለ ጥቅም እንዲኖረ ያደረግላችኋል። ለዛሬ ያቀረብኩት ፕሮግራም ይህን ይመስላል። ስላያችሁልኝ አመሰግናለሁኝ። ጥያቄ ካላችሁ ኢትዮ ጊክስ blogspot.com ላይ ገብታችሁ መጠየቅ ትችላላችሁ። ኮሜንትም ላይ መጠየቅ ትችላላችሁ። ሁለቱም ላይ እንመልሳለን። ሰብስክራይብ ማድረግ እንዳረሱ። ካውንቲ ውስጥ ያሉትን የተለያዩ ቪዲዮዎች እያቸው። ስላያችሁልኝ አመሰግናለሁኝ። ቴንክ ዩ ቻው።